ሁለተኛ ነገስት ምዕራፍ 6 ከቁጥር 24 እስከ 33 እና ቀጥሎ ባለው ምዕራፍ በምዕራፍ 7 ከቁጥር 1 እስከ 20 ባለው ውስጥ በሰማርያ ስለተፈጸመ አንድ ታሪክ ይነግረናል መጽሐፍ ቅዱስ ሲናገር እንደዚህ ላለ እግዚአብሔር ቃል ከጥቂት ጊዜ በኋላ የሶርያ ንጉስ ቤንሃዳድ ሰራዊቱን ሁሉ ሰበሰበ ወጥቶም ሰማርያን ከበባት ከተማይቱም እንደከበባት ያንድ አህያ ጭንቅላት በ80 ሰቀል ብር የጎሞር 1/8 የርግብ ኩስ በ5 ሰቀል ብር እስኪሸጥ ድረስ ታላቅ ረሃብ ሆነ ብሎ ሰማርያ ስለገጠማት ችግር ነው አንስቶ ሚቀጥለው ምዕራፍ እስከሚያልቅ እስከ ቁጥር 33 እና ምዕራፍ ቀጥሎ ባለው ምዕራፍ 7 ከቁጥር 1 እስከ 20 ባለው ክፍል ውስጥ ሰማርያን ስለገጠማት ችግርና እቺ ከተማ እንዴት ከችግር እንደወጣች እግዚአብሔር እንዴት እንደጎበኛት የሚናገረው ክፍል ነው ግን ሰማርያ ምትባለው ከተማ የመጀመሪያ የገጠማት ችግር ቀላል የሚባል አይነት ችግር አይደለም ሰማርያ ምትባለውን ከተማ የገጠማት ችግር ቀደም ባነበብኩላችሁ ክፍል ላይ የሶርያ ንጉስ ቤንሃዳድ መጣና ሰማርያ ምትባለውን ከተማ ከበባት ይላል ከበባት ማለት ምን ማለት ነው በሰማርያ ዙሪያ በጠቅላላ የሶርያውያን ሰራዊቶች ሰፈሩ ስለዚህ ወደ ሰማርያ ከተማ መውጣትም መግባትም አይቻልም እግረኛም አይገባም ፈረስም አይገባም ሰረገላም አይገባም ምግብ የጫኑም አይገቡም ምግብ የጫኑም አይወጡም ከከበባው የተነሳ ሰማርያ ምትባለው ከተማ ከባድ የሆነ የረሃብ ችግር ገጠማት ይላል እንደ ሀገር የገጠማቸው ችግር ቀላል አይደለም ረሃብ ነው የመጣው የረሃብን ክፋት ማወቅ ከፈለጋችሁ መጽሐፍትን አይደለም ማገላበጥ ያለባችሁ ይራባችሁ ረሃብ በጣም ክፉ ነገር ነው እዚህ ጋር ደግሞ የመጣው ረሃብ የክፋቱ ክፋት የክብደቱ ክብደት ምን አይነት ረሃብ እንደሆነ ታውቃላችሁ የአህያ ጭንቅላት ዋጋ ያወጣበት ሁለት እናቶች ልጅ የነበራቸው ተስማምተው ዛሬ የኔ ልጅ ቀቀለን እንበላለን ከዛ ደግሞ ነገ ደግሞ ያንቺ ልጅ ቀቀለን እንበላለን ብለው ልጅ ተቀቅሎ የተበላበት ረሃብ ነው አየ ሰማርያ የምትባለው ከተማ የገጠማት ችግር ከባድ የሚባል ረሃብ ነው የሚገርማችሁ ደግሞ ይሄንን ረሃብ ሶልቭ ሊያደርግ የሚችል ማንም የለም እነኚህ ሁለት እናቶች የመጡት ወደ ንጉሱ ነው ወደ ንጉሱ መጡና የገጠማቸውን ነገሩት አየ ከረሃቡ የተነሳ ተናንትና የኔ ልጅ ቀቀለን በላን አለች እናትየው ዛሬ ተረኛ የነበረው የሷ ልጅ ቀቀለን በላ ነበር እንብ ያለች ንጉሱ ማቅ ለበሰ ይላል ለምን መፍቴል ያመጣል ቻለ ንጉስ ዘንድ መፍቴል የሌለበት የተማሩ ዘንድ መፍቴል የሌለበት ማንንም ጋ መፍቴል የሌለበት ረሃብ ነው ከተማው የገጠማት እንደ ሀገር ክራይሲስ ውስጥ ነው የገቡት ንጉስ ጋ መፍቴል ማንንም ጋ መፍቴል በሚገርማችሁ ሁኔታ በረሃባቸው ላይ ተጨምሮ ምን እንዳለባቸው ታውቃላችሁ ጠላት ሊገላቸው የሚፈልግ ሊያጠፋቸው የሚፈልግ የሶርያውያን ሰራዊት በጠቅላላ ሰማርያን ሙሉ ከቧት ነበር ይላል ስለዚህ ችግር ብቻ አይደለም ከተማው ያለባት ጠላትም አለባት እስቲ ታያችሁ እዚህ ከተማው ውስጥ ችግር አለ ሄድ ብትሉ ከተማ ዳር የሶርያን ሰራዊቶች አሉ እዚህም ከረሃብ አታመልጡም እዛም ብትሄዱ ከሞት አታመልጡም ረሃቡም ይገላቸዋል እነሱም ካገኙዋችሁ ዝም አይሏችሁ የመጡት ለማጥፋት ነውና ይገሏችኋል በዚህ ሁሉ ችግር መካከል የነበረችው ሰማርያ አንድ ያላት ምን እንደሆነ ታውቃላችሁ ትንቢት መጽሐፍ ቅዱሳችሁን ስታነቡ ልክ ምዕራፍ 7 ቁጥር 1 ላይ ኤልሳም እንዲህ አለ እግዚአብሔር ቃል ስሙ እግዚአብሔር እንዲህ ይላል በነገው ለት በዚህ ሰዓት በሰማርያ በር አንድ መስፈሪያ ማለፊያ ዱቄት በአንድ ሰቀል ሁለት መስፈሪያ ገብስ በአንድ ሰቀል ይሸጣል አለ ይላል ከባድ ችግር ያለባት ከተማ ከባድ ጠላት ያለባት ከተማ ምን ነገር እንዳላት ታቃላችሁ ንጉስ ጋር መፍቴ የለም ነገስታት ጋር መፍቴ የለም የተማሩ ጋር መፍቴ የለም ማንንም ጋር መፍቴ የለም ከተማዋ አንድ ያላት የነገ መልካም ትንቢት ብቻ ያንዳንድ ሰው ህይወት የሰማርያን ከተማ ይመስላል ብዙዎቻችሁ ያለፋችሁበት ባለው ችግር ያለፋችሁበት ባለው ጎዳና በሚያስለቅሳችሁ ተስፋ በሚያስቆር ግራ በሚያጋ በዛ ሁሉ ውስጥ ግን ያለፋችሁ ምን እንዳላችሁ ታቃላችሁ ቃል የነገ መልካም እግዚአብሔር በእናንተ ላይ ያሰበው ቃል ትንቢት ስሙኝ የገባችሁበት የችግር ጥልቀት ነገ ከተነገራችሁ ነገር ጋር ግን አያጎላችሁ
سماريا يجبت بيت يرهاب شجر سماريا يمت أوبات ألاتوش نجا كمي هونو تنبت دالاغو دلوات مسعف سينجر بنجاتاو يتفس أمكو تاريخ هلا بنجاتاو نبيو إلسان دتنجرو ملك هم دوك إتشمتوار يهيج إنكلات بتشكت أبتاعر يدورو كوس بتشت يرجب كوس بتشت أبتاعر النات لجوان ببلش بتاعر بنجاتاو بحيرة ساعات وتوست ملك هم دوك كتم بيتو يتنسى تشمتوار يغبات شبت شجر يالوبات شبت ألاتوش يهيدات شبت منغد نغا كتنقرات شنقر آيا قول لات شوم آمين بلو يغبات شبت شجر يغت أما شبت ألات يمتالفو بت منغد اكزيابر ودنان تنتاي متع انتاي قوبن ياتشو آيا درقو اكزيابر شجرون ألفو ألاتوش شاچون ألفو يغت أما شون نقر ألفو نغا بالوكان اكزيابر عملاكي قوبن ياتشوان እግዚአብሔርን ችግር ያስቀረው እግዚአብሔርን ፈተናቾ ያስቀረው አንድ በጣም ወዶ ቃል አለ በመሐሌ ምዕራፍ 2 ቁጥር 8 ላይ እነሆ የውዴ ቃል በተራሮች ላይ ይላል ሲዘል በኮረቶችም ላይ ሲወረወር ይመጣል የማን ቃል የውዴ ቃል ያ ተስፋ ያለበት ቃል ያ ፈውስ ያለበት ቃል ያ በረከት ያለበት ቃል ተራራ ይያለ ተራራውን ይዘልዋል ተራራ እኮ አለ እንዳይመጣም ያረጋው ኮረብታ እኮ አለ የውዴ ቃል ግን ቀላል አይደለም ተራራ ቢኖር ተራራውን ይዘልዋል ችግር ቢኖር ችግሩን ይዘልዋል የገጠማችሁ ችግር መታልፉበት መንገድ የገጠማችሁ whatever ጠላቶቻችሁ ሊያስቆሙት አይችሉም የእግዚአብሔርን በረከት ፈውሳችሁ ሊገድቡ አይችሉም እግዚአብሔር አምላክ ዛሬ ማለዳ እንደተናገረው ያረግላችኋል ተማሪ የነበረው ከባድ ረሃብ ያያጭንገላት የሚያስመጣው ረሃብ ነገ መልካም ዱቄት ከመሸመት አላገደችው በ24 ሰዓት ውስጥ ይሄንን ታምር የሰራ እግዚአብሔር እኮ ነው የኛው ሰማርያ የምትባለው ሀገር የገጠማት አይነ ችግር ውስጥ ናችሁ በያላምን ግን ችግር ውስጥ ናችሁ ስለዚህ ችግራችሁን አታጉሉት እሺ ከእግዚአብሔር በላይ አይደለም ቀደም ዳልኳችሁ ሰማርያ ከተማ ውስጥ ረሃብ ብቻ አይደለም ያለው ጣላተ ብቻ አይደለም ያለው ምዛችሁ ሰማርያ ከተማ ውስጥ ትንቢት አለ ከችግሩ ጋር ከጣላታቻችሁ ጋር ትንቢት አለ ምን ነገ መልካም ይሆናል ሚል ትንቢት እንደውም ንጉስ እጁም ያስደግፈው ሰው ሰማና እንዴ ያለ እግዚአብሔር ነገ የሰማይ መስኮት ራሱ ቢከፍት አለ ያውን አንተ ያልከው ነገር አይሆንም ለም ከችግሩ የተነሳ ነው ያወራው ትክክል እኮ ነው እና ችግሩ ውስጥ ብቻ አይደለም ያላችሁ እሺ ትንቢት ውስጥም ናችሁ ዋናው ነገር ግን ለእናንተ ችግሮቻችሁ ከትንቢቶቻችሁ ግን መብለጥ የለባችሁ ማስበለጥ ያለባችሁ ትንቢቶቻችሁ ያቺ ባለጠጋ ሴት ታላቅ ሴት የተባለችው ተዛይላችሁም ኤልሳ ልጅ የሰጣት በስተ ያውን በስተርጅና ያገኘችው ልጅ ሞተባት ይላል አረ መጽሐፍ ቅዱስ አባቱ ላይ ያለ ሞተ ከዛስ አስተኛችሁ ኤልሳ አልጋ ላይ መቅበር ሲገባት ወደ ባለቤቱ ሄደችው ሰው መንገል ላይ አግኝቶ እንዴት ነው ሲላ አረ ሁሉ ሰላም ነው አረ አመሲም እኮ አይንሽ ቀልቷል ሰላም ነው እንደ ሰላም ነው የምትለው ሰላም ነው ቤት ሆኖ ነው እንዴ ህፃን አስተኝታ አቋር ለሚወጣችሁ ህፃን ሞቶባት ነው የወጣችሁ ኤልሳ ጋር ይደምረ ያለችው እንዳትዋሽም ብዬ ነበር ቃል እኮ ሰጠኛል ነግረኛል ዋሽታል አለች የተናገርከው ቃል አልሆነም አለች ስለዚህ ነው እኮ መጽሐፍ ቅዱስ በዕብራይ መጽሐፍ ምዕራፍ 11 ላይ ሴቶች ሙታናቸው በህይወት ተቀበሉ ይለናል ነገር እየሞተባችሁ እንኳን ቢሆን ችግሩ ከድጡ ወደ ማጡ እየሄደ ቢሆን ችግራችሁ የበዛ ሀዘናችሁ የበዛ ተስፋ መቁረጣችሁ እየበዛ እንኳን ቢሄድ ደስ ይበላችሁ ለምን እናንተ የተስፋ ቃል አላችሁ የተስፋ ቃል የሰጠው ደግሞ የታመነ ነው ቁጥር 3 ምዕራፍ 7 ሁለተኛ ነገስት በዚያ ጊዜ የሚያሳቀቅ የቆዳ በሽታ የያዛቸው አራት ሰዎች በከተማይቱ መግቢያ በር አጠገብ ነበሩ እነርሱ እርስ በርሳቸው እንዲ ተባባሉ እስክንሞት ድረስ በዚህ የምንቆየው ለምንድነው ታዲያ ወደ ከተማይቱ እንግባ ብንል በዚያ ራብ ስላለ እንሞታለን በዚሁ ብንሆን ያው መሞታችን እንዲው አልቀረም ስለዚህ ወደ ሶርያን ሰፈር ዝም ብለን እንሂድ ዝም ካሉን ህይወታችን ተጠርፋለች ከገደሉንም ያው ሞቶ መገደል ነው ያው ሞት ማለት ሞት ሞት ነው አሉ ኢየሱስ ጌታ ሚገርማችሁ ትንቢት ምን ይፈልጋል ታቃላችሁ ትንቢት እንዲፈጸም አምኖ ሚንቀሳቀስ ይፈልጋል ችግር እንደደረሰባችሁ እንዳመናችሁት ሁሉ ትንቢት እንዳላችሁ ማመን አለባችሁ ነገ ትልቅ እንደምትሆኑ ማመን አለባችሁ ይወላ ችግራችሁ እንደደረሰባችሁ እንዳመናችሁት ሁሉ ትንቢት እንዳላችሁ ማመን አለባችሁ አሁን በሰማርያ እግዚአብሔር የተናገረው ትንቢት እንዲፈጸም በነብዩ ኤልሳ እንዲፈጸም በጣም ትልቅ ምን የተጫወቱ አራት ለምጣሞች ናቸው እነኛ አራት ለምጣሞች እንደዚህ አሉ ይላል እዚህ ብንቀመጥ ያው የተራብን ነው መሞታችን አይቀርም ወደ ሰማርያ በንገባ እዛ መርሃብ አለ መሞታችን አይቀርም ወደ ሶርያን ሰፈር እንሂድ እዛ ምግብ አለ ሞትም አለ ከገደሉን ያው ሞቶ መቅረት ነው ለምን እዛ ሞት አለ እዚህ ሞት አለ እዚህ ሞት አለ
አይ ምግብ ከሰጡን ከራሩልን ደሞ በቃ ህይወታችንን እናተርፋለን ብለው ወሰኑና ተንቀሳቀሱ ይለናል ወዳጆቼ ወይ እነኚህ ሰዎች በተንቀሳቀሱት ነው እግዚአብሔር ለሰማርያ የተገባውን ትንቢት የፈጸመው እግዚአብሔር የሚሰራው በእምነት በሚንቀሳቀሱ አማኞች ነው ባመኑ ብቻ አይደለም ኦኬ በልብ ያምኛለሁ ጥሩ ነው ግን በልብ ያመንከው ነገር እምነት የሆነ እንቅስቃሴ ግን መኖር አለበት መዳናችን እንኳን የተፈጸመው ሰው በልቡ አምኖ ይልና በአፉ መስክሮ አያችሁ በልባችሁ ያመናችሁት ሌላው ቢቀር አፋችሁ ሊያንቀሳቀስ ይገባል እግራችሁ ሊያንቀሳቀስ ይገባል እናንተ ሊያንቀሳቀስ ይገባል ብዙ ሰው አምናለው ይላል እንጂ እምነቱን በተግባር ወይም እምነቱን በእንቅስቃሴ አይገልጠው ስለ እምነት ማወቅ ካሉባችሁ ነገሮች መካከል እምነት የአማኙን እንቅስቃሴ ይፈልጋል ከመንፈስ የተለየ ስጋ ይላልኮ ያዕቆብ የሞተ እንደሆነ ሁሉ ስጋ መንፈስ ሲለየው ወይም ነፍስ ሲለየው እንደሚሞት ሁሉ ከሥራ የተለየ እምነት እንዲሁ የሞተ ነው ይላል እምነት ነው ግን የሞተ ነው የሞተ እምነት ደግሞ ሥራ የለውም እምነታችሁ ሕያው እንዲሆን ባመናችሁት በዛ ነገር ችግር ይያለ ልትንቀሳቀሱ ይገባል አዎ ችግር ሞቲቬትድ አያረገም ለመንቀሳቀስ ግን እምነት መጀመሪያ ችግሮቻችሁን ከማንሳቱ በፊት ከችግር እናንተን ከመገላገሉ በፊት ችግራችሁን ከማንቀሳቀሱ በፊት እምነት መጀመሪያ እናንተን ማንቀሳቀስ አለበት እናንተን ያላንቀሳቀሰ እምነት ችግሮቻችሁን አያንቀሳቀስም እስከ ችግር ነው የምትሞቱት ግዴላችሁ መጽሐፍ ሲናገር ቃሉላ ከፈወሳቸው ነው የሚለው እየተናገርኩኝ ፈውስ እንደሚሆንላችሁ አምናለሁ ስሙኝ ከችግር ጋር እንድትሰነብቱ የእግዚአብሔር ፈቃድ አይደለም አያችሁ በተለይ ትንቢት ያላችሁ ቃል ያላችሁ የተስፋ ቃል ያላችሁ ሰዎች አሁን እየሄዳችሁበት ያለው መንገድ የሚጎረብጥ ከሆነ እየሄዳችሁ ያለው መንገድ ተስፋ ሰጪ ካልሆነ እግዚአብሔር አምላክ በተለይ ዛሬ ለመጣችሁ ሰዎች ከችግራችሁ ሊገላግላችሁ ትንቢታችሁ ሊፈጽምላችሁ ስለሆነ እግዚአብሔር ያላችሁን ነገር ተቀብላችሁና አምናችሁ ከዚህ ቀን ጀምሮ መንቀሳቀስ ይሆንላችሁ እስቲ አሜን በሉ ሌላው ቢቀር ያመናችሁ ተምነት አፋችሁ መንቀሳቀስ አለበት መታወሩት ምንድነው ነው ጥያቄው እስቲ እንደው ከናንተ መካከል እግዚአብሔር ይገባለትን ተስፋ እንደው የሚያወራ ይኖር ይሆን እኔኮ እግዚአብሔር ዓለምን አዞራለሁ ብሎኛል ላገኘው ሁሉ አብዛኞቻችን እኮ ላገኘነው ችግር ነው የምናወራው የገጠመን ችግር አገሩ የገጠማችሁ ችግርና የምትደርሱበት ነገር ግን የተለያየ እንደሆነ ችግሩን ጥላችሁት ነው የምትሄዱት ማለት ችግሩ ከናንተ ጋር ነገ አይገባም ዛሬ ነው የሚቀረው ችግራችሁ ነውን ከመሆን ለምን የእግዚአብሔር የነገራችሁ ነውን አታረጉትም እኔ እኮ እንደዚህ ብለውኛል እንዴ ኢየሱስ እኮ በ12 አመቱ ምንድነው ያለው ነው ታዲያ በ12 አመቱ ቤተ መቅደስ ይያል ያላቸው ነገር ምንድነው እኔ ያላቸው በአባቴ ቤት ልሆን ዘንድ ይገባ አይ ያባቱን ቤት ገና በ12 አመቱ ነው ሲያወራ የነበረው የሚሆነውን ነገር የተጠራበትን አላማ እኔ የተጠራሁት ለአባቴ ቤት ነው ብሎ ሲናገር ታዩታላችሁ የተስፋ ቃላችሁን አወሩት ያመናችሁት ነገር መጀመሪያ አፋችሁ መንቀሳቀስ አለበት አፋችሁን ያላንቀሳቀሰ እምነትም አይደለም ንግግራችሁን ያልቀየረ እምነት አይደለም ንግግር ቀይሩ ችግር ውስጥ ያላችሁ ንግግር ቀይሩ ነገ በሰማርያ መልካም ዱቄት ይሸመታል እንዳለ ነብዩ በቃ ስለነጋቸው ስለምትሆኑት ነገር አው ጣላት የሚፈራው ዛሬ እንዳይመስል ጣላም የሚፈራው ነገን ነው ነገን ስለሚፈራ ነው ከነገር ሊያስቀርም ይፈልገው አንተ ደግሞ ምርጥ ነህ አትቀርም እስቲ አልቀርም ብሎ ይላችሁ ማርቆስ ወንጌል ምዕራፍ 11 ላይ ሲናገር የሰናፍጭ ያክል እምነት ቢኖራችሁ ይሄንን ተራራ ተነቀልና ወደ ባህር ግባ ብትሉት ይሆንላችኋል ይላል ቁጥር 23 ላይ ምን ቢኖራችሁ የሰናፍጭ ያክል እምነት አየ የሰናፍጭ ያክል እምነት ምን ማንቀሳቀስ አለባት አፍ ብትሉት ነው የሚሄደው ተራራው ማለት አለባችሁ የሚባለው ደግሞ በእግር አይደለም በአፍ ነው አፍን ያላንቀሳቀሰ እምነት ተራራን አያንቀሳቅስም ተራራ እንዲንቀሳቀስ ከፈለክ አፍ ይንቀሳቀስ ክርስትና በልብ አይደለም በአፍም ነው ጌታ ልቤን ያቃል እኔ በልቤ ያብኛለሁ አትሸውዱ ያመናችሁት ነገር አፋችሁ ላይ ነው የሚጠመጣው ሰው በልቡ ያለውን ይላል አረ በልቡ ሞልቶ ከተረፈው አይ ልባችሁ ላይ እምነት ከሞላ ምን ሰማው እምነታችሁ ነው ኢየሱስ ጌታ ነው ስለዚህ ዛሬ ማለዳ ምናረጋው ምንድነው ድሎቻችንን እናውጃለን አሜን ከኔ ጋር ለማወጅ ተዘጋጀ እኔ ዛሬ ማለዳ የመጣሁት ድሎቼን ላውጅ እግዚአብሔር የተናገረኝን ላውጅ የሰማሁትን ላውጅ
بلونيال جيتا بلونيال تدرسال تغنيوال علمنا زورال تغلق جلنيال تولد تمرال تالاك عرقال بلونيال يتنا قرنين يفلس عملنيال زاري شنفتين عرلم كذبت عوجي موت عو زاري عوجي موت عو دلينو عوجي موت عو يتنا قرنينو يتنا قرنين عوجال يسماوتن عوجال آمين نويب